የናፍቆት ዓለም ተጻፈ በልዑል ኃይሌ። አለሁልሽ ውዴ በጠራራ ፀሐይ ጋቢ የለበስኩኝ በበረዶ መሃል ዝናብ እየሞኩኝ በእግሬ እያጨበጨብኩ በእጄ እየተጓዝኩኝ መኖር ከተባለ እኔ እንዳለዋለሁ ከዓለት ሳልሻል ዓለቱ ላይ ሆኜ አንቺን አስባለሁ እጠብቅሻለሁ። አለሁልሽ ውዴ ሰዎች መሃል ሆኜ ብቸኝነት ውጦኝ ጉድጓድ ዳገት ሆኖኝ ተራራው አስምጦኝ በእብደት ዓለም ውስጥ ጤናዬን አግኝቼ የወደቀ ስጥል የተነሳን ስቼ ዓለሜ ዞሮብኝ ግራ እንደተጋባው ከኔ ቤት ወጥቼ ወደ አንቺ ቤት ገባው። አለሁልሽ ውዴ ረጅም ሱሪ አጥሮኝ ቁምጣ እየረዘመኝ ካልሲም እየሰፋኝ ሰፊ እየጠበበኝ ውሃ እየጎረስኩኝ እንጀራ እየጠጣው በመምጫው እየሄድኩ መሄጃ እየመጣው መኖር ከተባለ እኔ እንዳለዋለሁ ከዓለት ሳልሻል ዓለቱ ላይ ሆኜ አንቺን አስባለሁ። አለሁልሽ ውዴ በማሙር ትዝታ እስክስታ እየመታው በጋሞ ዘፈን ስልት ትዝታ እየገባው በልቼ እየራበኝ ሳልበላ እየጠገብኩ ትመጫለሽ ብዬ ተቀምጬ እያሰብኩ በማይፈታ ህልም ራሴን ጠምጄ ከማላውቀው ዓለም ከብቸኝነቱ ትካዜ ለምጄ መኖር ከተባለ እኔ እንዳለዋለሁ ከዓለት ሳልሻል ዓለቱ ላይ ሆኜ አንቺን አስባለሁ። አለሁልሽ ውዴ ከኔ ጋራ ሆኖ ልቤ አንቺን እያለ ስትናፍቂው ጊዜ ይኸው ያለ ወትሮው መምታቱን አቆመ። ሰዎች ይሄን አይተው ናፍቆት ምን ይከብዳል ናፍቆት ገለባ ነው ያንተ ራስን መጣል የመጣው ወዴት ነው እያሉ ያሙኛል በመርፌ አሽሙራቸው ስቃይ ይወጉኛል። አለሁልሽ ውዴ የአካሌን መክሳት የፊቴን መገርጣት ከሰውነት መውጣት ያዩ ሰዎች ሁሉ ምግብ አይበላም ወይ ርቦታል ይላሉ። ግና መች ገባቸው ግምት መች ሰከነ ምግብ ሆድን እንጂ ልብን የማይሸፍን ከንቱ እንደሆነ። ይኸውልሽ ውዴ እውነቱን ልንገርሽ በብቸኝነት ውስጥ ምድር የጠበበኝ ፍቅር ነው ናፍቆት ነው መውደድ ነው የራበኝ። ይኸውልሽ ውዴ ልቤ አንቺን እያለ ካለሽበት ማዶ ሩቅ አገር ተሰዶ ያንቺን ኑሮ እየኖርኩ ኑሮዬ ተዛብቶ ከማይወጣው ስምጥ ውስጥ ጥልቅ ሐሳቤ ገብቶ የናፍቆትሽ ገመድ ከአንገቴ ስር ገብቷል። መተሽ በጣጥሽልኝ የመኖሬ ትርጉም ባንቺ ተመስርቷል። ይኸውልሽ ውዴ በባዶ እግር ሆኖ እሾ ላይ መራመድ በሚንቀለቀለው በእሳቱ መሃል ቆሞ እንደመንደድ በባቡሩ መንገድ ሐዲር ላይ ተኝቶ በባቡር ተገጭቶ አዞውን ቀስቅሶ ባዞ እንደመበላት ናፍቆት ያሳቅቃል ሆኖ የእግር እሳት። ስለዚህም ውዴ የአካሌ መክሳት የፊቴ መጥቆሩ ያ የነበረኝ ወዝ ደርቆ መሰወሩ ግራ እንዳያጋባሽ የናፍቆቴ ጩኸት ካለሽበት ማዶ አንቺ ዘንድ ይሰማሽ።